ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ለታች ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት የሱዳን ሙርከኞችን በአደባባይ ገድሏል በሚል የሱዳን ጦር ያወጣውን መግለጫ አስተባበለ። የኢትዮጵያ መከላከያ ሰራዊት የምርኮኞች አያያዝን ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው ሲል የኢፌዴሪ ሀገር መከላከያ ሚኒስቴር ገልጿል። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱንም ሚኒስቴሩ ገልጿል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ ህወሓት በሰሜን እዝ ላይ ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያና የሱዳን ህዝብ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። የሱዳን መከላከያ ኃይል በተለያዩ ጊዜያት ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም አንስተዋል። ከሰሞኑም የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢ በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ይህም ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገድሏል በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ ነው ብለዋል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ህግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ብለዋል። የሰራዊቱ ዲሲፕሊን በኮሪያና በኮንጎ ዘማቾች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብየ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትእዛዝ ሳይሰጠው እንደ ሽፍታ የሚንቀሳቀስ ቡድን ሳይሆን በጥብቅ የእዝ ሰንሰለት የሚመራ ነው ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑንም አረጋግጠዋል። በባህር ዳር ከተማ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር ዋሉ። በባህር ዳር ከተማ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን ገልጿል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሰጡት መግለጫ በሀገሪቱና በክልሉ ህግ ለማስከበር እየተንቀሳቀስን እንገኛለን ብለዋል። ሰኔ 20 ቀን 2014 ዓ.ም ምሽት ህብረተሰቡን ለማሸበር ያለመ ወንጀል ለመፈጸም የፈለጉ ቀሪ ኃይሎች በባህር ዳር ከተማ በአራት ቦታዎች ላይ ቦምብ እንዳፈነዱ ገልጸዋል። ፖሊስ ከህዝብ ጋር በመቀናጀት ባደረገው ክትትልም ወዲያው ስድስት ተጠርጣሪዎች በቁጥጥር ስር ውለዋል ብለዋል። የተጠርጣሪዎች ቤት በሚፈተሽበት ወቅትም ሁለት ቦምብ፣ ሶስት ብሬን መሳሪያና 3700 ጥይት፣ አንድ ስናይፐርና 500 ጥይት እንዲሁም በቀጣይ ተመሳሳይ ሽብር ወንጀል ለመፈጸም የያዙትን እቅድና መመሪያ ፖሊስ መያዙን ኮማንደር መሰረት ተናግረዋል። በዚሁ ምሽት ከዚሁ ሽብር ጋር ግንኙነት ያላቸው 14 ተባባሪ አካላት በቁጥጥር ስር ውለው የክልልና የፌዴራል የጸጥታ አካላት ምርመራ እያደረጉ ይገኛሉ ማለታቸውን አሚኮ ዘግበዋል። ሪፍት ቫሊ ዩኒቨርሲቲ ድሬ ገፈርሳ ካምፓስ መጠሪያውን በሀጫሉ ሁንዴሳ ስም መሰየሙን አስታወቀ። የዩኒቨርሲቲው ፕሬዚዳንት ዶክተር አበበ ገመቹ ድሬ ገፈርሳ ካምፓስ መጠሪያውን በሀጫሉ ሁንዴሳ ስም የሰየመው የአርቲስቱ ስራዎች እንዳይዘነጉ ይልቁንም በየጊዜው እንዲታወሱ ነው ብለዋል። ዩኒቨርሲቲው 1 ሚሊዮን ብር ለቤተሰቦቹ መለገሱንም ዶክተር አበበ ገልጸዋል። በመድረኩ የአርቲስቱ ቤተሰቦች፣ ምሁራን፣ ወጣቶችና የዩኒቨርሲቲው ተማሪዎች መገኘታቸውን የኦቢኤን ዘገባ ያመለክታል። ጋዜጠኛ የሰው ሽመልስ በድጋሚ መታሰሩ ተሰማ። የቀድሞው የኢትዮ ፎረም አዘጋጅ ጋዜጠኛ የሰው ሽመልስ በድጋሚ መታሰሩን ጠበቃው ታደለ ገብረ መድህን ገልጸዋል። ጋዜጠኛው ዛሬ ማለዳ ላይ ከመኖሪያ ቤቱ ሲቪል በለበሱ የጸጥታ አካላት መወሰዱንም ጠበቃው ተናግረዋል። ጋዜጠኛ የሰው ሽመልስ ባሳለፍነው ሳምንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በሰጠው የዋስትና መብት ከእስር መፈታቱ ይታወሳል። በሌላ ዜና ጋዜጠኛ በቃሉ አላምረው በ10,000 ብር ዋስ ከእስር እንዲፈታ ተፈቀደ። ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ከአንድ ወር በላይ በእስር ላይ የነበረው የአልፋ ሚዲያ ባለቤትና አዘጋጅ ጋዜጠኛ በቃሉ አላመረው ዛሬ በ10,000 ብር ዋስ ከእስር እንዲፈታ ፍርድ ቤቱ ፈቅደዋል። የፖሊስ የምርመራ መዝገብን በይደር መርምሮ በዛሬው ቀጠሮ ዋስትናውን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው።
ኔቶ ወደ ክሪሚያ ከተጠጋ ሶስተኛው ያለም ጦርነት ይጀምራል ስትል ሩሲያ ገለጸች። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ኔድሜዴቭ እንዳሉት ኔቶ ወደ ክሪሚያ የሚያደርጋቸው እያንዳንዱ እንቅስቃሴ ሶስተኛውን ያለም ጦርነት እንደሚያስነሳ ገልጸዋል። ክሪሚያ የሩሲያ አንድ አካል ናት የሚሉት ኔድሜዴቭ የኔቶ ጦር ወደዚህ አካባቢ ከደረሰ ሶስተኛው ያለም ጦርነት ተጀመረ ማለት ነው ሲሉም አክለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ኔድሜዴቭ ኔቶ በማድሪድ ስብሰባው የፊንላንድና ስዊድንን ጥያቄ ከተቀበለ ሩሲያ በሁለቱ ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈ ኢስካንዴር ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ሀገራት ታጠምዳለች ብለዋል። ሩሲያ በዩክሬን ላይ እየተቀዳጀችው ያለችው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ከ300,000 በላይ እናሳድጋለን ብለዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትለው ከሩሲያ ጋር ጦርነት ከጀመረች 124ኛ ቀኑ ላይ ደረሰ ሲሆን በእነዚህ ቀናት ውስጥ ብዙ ጉዳቶች ተከስተዋል። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ዩክሬናውያን ከመኖሪያ ቤታቸው የተፈናቀሉ ሲሆን የዓለም ምግብና ነዳጅ ዋጋ ከፍተኛ ጭማሪ ሲያሳይ፣ ምዕራባውያን ሀገራት ደግሞ የዋጋ ጭማሪውን ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ናቸው። ኢራን የብሪክስ ሀገራት አባል ለመሆን ጥያቄ ያቀረበች። ኢራን ከዓለማችን ጠቅላላ ሕዝብ ብዛት 40% ድርሻ ያላቸው አምስት ሀገራት ስብስብ የሆነው በምህጻረ ቃል ብሪክስ በሚል የሚጠራውን የሀገራት ስብስብ ለመቀላቀል ማመልከቷን ገልጻለች። በ2006 የተመሠረተው ብሪክስ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ መስርተውታል። ኢራን ደግሞ ስድስተኛ የብሪክስ አባል ሀገር ለመሆን በይፋ ጥያቄ ማቅረቧን ሮይተርስ ዘግቧል። ደቡብ አሜሪካዊቷ አርጀንቲናም የአባልነት ጥያቄ እንዳቀረበች የተገለጸ ሲሆን ብሪክስ ጥያቄ ላቀረቡ ሀገራት መቼ ምላሽ እንደሚሰጥ ግን አልተገለጸም። ብሪክስ የምዕራባውያንን ተጽዕኖ ለመቋቋም በሚል በቻይናና ሩሲያ አስተባባሪነት መቋቋሙ ይታወሳል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።